ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለወርኃ ጳጉሜ ሶስተኛው ዕለት ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ ሶስት ሊቀ መላእክት ቅዱስ ሩፋኤል የተሾመበት፣ ጦቢያን ከበሽታው ያዳነበት፣ እንዲሁም ቅዳሴ ቤቱ የተከበረበት ዕለት ነው። ዘላለማዊ ክህነት ያለው የጌታችን ምሳሌ የሆነው ካህኑ መልከ ጸዲቅ የተሰወረበት ዕለት ነው። አቡነ ሰራጵዮን እረፍቱ ነው። ንጉሥ አጼ ዘርዓ ያዕቆብ እረፍቱ ነው። ንጉሥ አጼ ዘርዓ ያዕቆብ ዘርዓ ያዕቆብ ብሎ ስሙን መልአክ ነው ያወጣለት። ሲወለድም ብርሃን ቤቱን ሞልቶ ታይቷል። ግማዴ መስቀሉን ከአባቱ ከአጼ ዳዊት ተረክቦ በማስመጣት በግሸን አስቀምጦታል። ንግሥቲቱ የአጼ ዳዊት ሚስት የጻድቁን የደብረ ቤንዝኑን የአቡነ ፊልጶስን እግራቸውን አጥባቸው ስትጨርስ የእግራቸውን እጣቢ ከጠጣችው በኋላ የእምነቷን ጽናትና ጥልቀት አይተው ጻድቁ ባደረባቸው መንፈስ ቅዱስ ትንቢት በመናገር ከማኅፀንሽ ፍሬ ታላቅ ጻድቅ ልጅ ይወጣል ብለው ትንቢት ነገሯት። በትንቢታቸው መሰረት ታላቁ ጻድቅ ንጉሥ አጼ ዘርዓ ያዕቆብ ተወለዱ። አጼ ዘርዓ ያዕቆብ ለሀገራችንም ሆነ ለቤተ ክርስቲያናችን ታላቅ ውለታ ውለዋል። ጣዖታት አምልኮን ከሀገራችን ለማጥፋት ብዙ ሺህ ካህናትን አሰልጥነው በመላ ሀገራችን አሰማርተዋል። የኑፋቄ ችግሮችን ለመቅረፍ ጉባኤያትን አዘጋጅተዋል። ታምረ ማርያምን ጨምሮ ከ11 ያላነሱ መጽሐፍትን በመንፈስ ቅዱስ አጋዥነት ደርሰው ለአገልግሎት አብቅተዋል። ብዙ መጽሐፍትን ከውጭ አስመጥተው አስተርጉመዋል። ሰው ሁሉ ለመብርሃንና ለቅዱስ መስቀሉ ፍቅር እንዲገዛ ጥረት አድርገዋል። እመቤታችንን በፍጹም ልባቸው ከመውደዳቸው የተነሳ ዛሬውንም ድረስ በሀገራችን ድንግል ማርያም የዘርዓ ያዕቆብ እመቤት እየተባለች ትጠራለች። ብዙ አብያተ ክርስቲያናትን አሳንጸው ብዙ ስርዓቶችንም በሊቃውንት እንዲሰሩ አድርገው ሌሎች ብዙ በጎ ተግባራትንም ፈጽሞ በዚች ዕለት በሰላም አርፈዋል። መልከ ጸዲቅ ንጉሥ ሳሊም ትውልዱ ከነገደ ካም ሲሆን በአባታችን በአብርሃም ዘመን የነበረ ሲሆን ሲወለድ አዋላጆቹ መላእክት ነበሩ። ከዚያም በኋላ ከመላእክት ጋር እየተነጋገረ ነው ያደገው። አባቱ መልኬ ጣዖት አምላኪ ነበርና በግ ጠባቂ የነበረው የመልከ ጸዲቅ ወንድም ለጣዖታት የምንሰዋው በግ አምጣ አለው። ሳያመጣለት ቢቀር አባታቸው በግ ጠባቂ ልጁን ወስዶ ለጣዖታት ሊሰዋው ሲል መልከ ጸዲቅ ወደ እግዚአብሔር ቢጸልይ አባቱንም ወንድሙንም እሳት ከሰማይ ወርዶ አቃጥሏቸዋል። እናቱም ሰሊማ ብዙም ሳትቆይ ስለሞተች በሕፃንነቱ ባህታዊ ሆኖ ወደ በረሃ በመግባት ምግብ ሳይቀምስ እናትና አባቱም ሳይታወቁ ኖረ። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ከሰው የተወለደ መሆኑን ጠቅሶ ነገር ግን እናትና አባት የሌሉት መሆኑንም ገልጾ የጻፈው ይህንኑ ነው። ዕብራውያን ምዕራፍ 7 ከቁጥር 1 እስከ 11 በሰው ሳይሆን በእግዚአብሔር የተሾመ ስለሆነ ክህነቱም ዘላለማዊና ለክርስቶስ ምሳሌው ነው። አብርሃም አራቱን ነገሥት ኮሎዶጎሞርን ድል ነስቶ ሲመለስ ደስ ቢለው ልጅህን በትዕቢት የምትልከው በእኔ ዘመን ነውን ብሎ ወደ እግዚአብሔር ቢያመለክት በዘመንህ አታየውም፣ ነገር ግን ምሳሌውን ታያለህና የዮርዳኖስን ተሻግረህ ሂድ አለው። ሲሄድም መልከ ጸዲቅ በሚያስፈራ ግርማ ከጫካ ወጥቶ ህብስተ አኰተቴ ጽዋ በረከትን ይዞ ተቀብሎ ባርኮታል። አብርሃምም ካለው ሁሉ ከፍሎ አስራት ሰጥቶታል። ዘፍጥረት ምዕራፍ 14 ከቁጥር 17 እስከ 21 አንዳንድ ጻፊዎች መልከ ጸዲቅ ጳጉሜ 3 ቀን እንዳረፈ የጻፉ ቢሆንም በቅኔ ቤትና በሊቃውንት ዘንድ ግን አልሞተም ተብሎ ይታመናል። ገና ወደፊት መጥቶ በሰማዕትነት ያርፋል ይላሉ።
ፍታሄ ማህፀን ቅዱስ ሩፋኤል ሰማያውያን ከሆኑ ከመላእክት አለቆች ከቅዱስ ሚካኤል እና ከቅዱስ ገብርኤል ቀጥሎ ሶስተኛ ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል ጦቢት ምዕራፍ 12 ከቁጥር 15። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ቅዱስ ሩፋኤል መልአከ የሰላምና የጤና መልአክ ይባላል። በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው። መጽሐፍ ሄኖክ ምዕራፍ 6 ከቁጥር 3። ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። ሄኖክ ምዕራፍ 10 ከቁጥር 13። ለሴቶች ረዳታቸው ቅዱስ ሩፋኤል ነው። በማህፀን ላለ ችግርና ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ 40 ቀን ሞልቶት በማህፀን እያለ ማለትም በስላሴ አርያ መልኩ መሳል ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል አይለየውም። በመውለጃቸውም ቀን ሴቶች ከሚደርስባቸው ጭንቀትና ህመም ስሙን ጠርተው ይማጸኑታል። ፍታሄ ማህፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀላል። ቅዱስ ሩፋኤል በሰውነት ያለን ረቂቅ እርኩስ መንፈስ ያውቃል። አስማንዲዎስ የተባለ ጋኔን በወለተ ራጉኤል ጭን ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶታል። ጦቢት ምዕራፍ 3 ከቁጥር 8 እስከ 17። ይህም ጻድቅ ጦቢት በሕይወት ዘመኑ ሁሉ እውነትና ቅን በሆነ ሕግ ጸንቶ የሚኖር ነው። ከወገኖቹ ጋር ከመማረኩ በፊት ለችግረኞች ብዙ ምጽዋትን ይሰጥ ነበር። ብዙ ጊዜም የበጎችን ጠጉርና ከእህሉም አስራት በኩራትን ይዞ ወደ ኢየሩሳሌም ይወጣ ነበር። ከገንዘቡም ከሶስት አንዱን ለድህኖች ይሰጣል። በዚህም ጊዜም ህዝቡ ሁሉም ክደው በዓልና ደማሊ ለሚባሉ ጣዖታት ይሰዉ ነበር። የቅዱስ ጦቢት ወገኖች ነነዌ በተማረኩ ጊዜ ሁሉም የአሕዛብን እህል በሉ። እርሱ ግን ሰውነቱን ይጠብቅ ነበር፣ የአሕዛብን መብል እንዳይበላ እግዚአብሔር ያስበው ነበርና። በአንዲት ዕለትም በአደባባይ የወደቀ በድን አግኝተው ነገሩት። እርሱም እህል ሳይቀምስ ተነስቶ ሄደ። ፀሐይም እስከሚገባ ወደ አንድ ቤት ውስጥ አስገብቶ አኖረውና ፀሐይ ሲገባ ቆፍሮ ቀበረው። በዚያችም ሌሊት እንደ ኃጢአተኛ ሆኖ በአድሞ ስር ተኝቶ አደረ። በአድሞውም ላይ ወፎች መኖራቸውን ስላላወቀ ፊቱን ገልጦ ሳለ ወፎቹ እርኩሳቸውን አይኖቹ ላይ ጣሉበትና አይኖቹ ተቃጠሉ። ከአይኖቹም ጢስ ወጣ፣ ታወሩም። ባለመድኃኒትም ሊያድነው አልቻለም። መልአኩን ልኮ ነፍሱን እንዲወስዳት ወደ እግዚአብሔር ጸለየ። በዚያችም ዕለት የራጉኤል ልጅ የሳራና የጦቢት ጸሎታቸው ተሰማላቸው። ይህችም ሳራ አስማንዲዎስ የሚባል ጋኔን በጭኑ አድሮ ሰባት ባሎቿን በየተራ የገደለባት ናት። ጦቢትም በገባኤል ዘንድ በአደራ ያስቀመጠውን ገንዘቡን ያስመጣለት ዘንድ ልጁን ጦቢያን አሽከር እንዲፈልግ ነገረው። ጦቢያም ለአባቱ ታዛዥ ሆኖ አሽከር ሲፈልግም መልአኩ ቅዱስ ሩፋኤል ስሙን አዛርያ ነኝ ብሎ በሰው አምሳለ ተገለጠለትና ጦቢት አንድ ላይ ላካቸው። ጤግሮስ ወንዝ በደረሱም ጊዜ ጦቢያ ሊታጠብ ባለ ጊዜ ታላቅ አሳ ሊውጠው ሲል መልአኩ አትፍረው፣ ያዘውና ጉበትና ልቡን አውጣው አለው። እንዳዘዘውም አደረገ። ጦቢያም አንተ ወንድሜ አዛርያስ ሆይ ይህ አሳ
ይህ የአሳ ሐሞት ጉበትና ልቡ ምን ይሰራል አለው። አዛሪያ የተባለው ቅዱስ መልአክም ጉበቱና ልቡ ከደቀቀ ዕጣን ጋር ቢያጠሱት ጋኔን ያደረበት ጢሱ ያድነዋል። ሐሞቱም አይኖቹ የታጎሩበትን ሰው ቢኩሉት የታጎሩ አይኖቹ ይበራሉ አለው። ዳግመኛም አዛሪያ የራጉኤልን ልጅ ሳራን እንዲያገባት ነገረው። እንዳይፈራም አጽናነው። ወደ ራጉኤል ቤት በደረሱም ጊዜ ሳራ ተቀብላ ደስ አሰኘቻቸው። ጦቢያም ሳራን ወደዳትና እርሷን የሰጠውም ዘንድ አባቷን ጠየቀው። አባቷም ካሁን በፊት ለሰባት ባሎች ሰጥቷት ሰባቱም እንደሞቱ ቢነግረውም ጦቢያም የእግዚአብሔር ፍቃድ ይሁን አለው። አባቷም ሳራን ሰጠውና ወደ ጫጉላ ቤት ባገባቸውም ጊዜ ጦቢያ አዛሪያ የነገረውን አስታወሰ። ያ ሰውን ጉበትና ልብ ከደቀቀ ዕጣን ጋር ቢያጤሰው ጋኔኑ አስማዴዎስ ሸሸ። መልአኩ ቅዱስ ሩፋኤልም ይዞ ለዘላለም አሰረው። ከዚያም በኋላ ጦቢያ ሚስቱን ሳራን ወስዶ ወደ አባቱ ቤት ተመለሰ። የአባቱንም አይኖች በኋላ ጊዜ እንደ ጭግ በኳለው ጊዜ አይኖቹን በኳለ ጊዜ እንደ ጭጋግ ሆኖ ከአይኖቹ ተገፈፈ። እርሱም ዳነና ማየት ቻለ። መልአኩ ቅዱስ ሩፋኤልም ራሱን ገለጠላቸውና ብዙ ምስጢርን ከነገራቸው በኋላ አረገ። ከዚያም በኋላ ጦቢት ከወገኖቹ ጋር ታላቅ የደስታ በዓል አደረገ። ስለ ጌታችንም መከራ ትንቢት ሲናገር እርሱ በኃጢአታችን ይገረፋል፣ ደግሞ እርሱ ይቅር ይለናል ይፈውሰናልም። ሁለተኛም መከራህን የሚያስቡ የተመሰገኑ ናቸው። እነርሱ ክብርህን ባዩ ጊዜ በአንተ ደስ ይላቸዋልና አለ። ከዚያም በኋላ ጦቢት ብዙ ትንቢቶችን ተናገረ። ስለ ኢየሩሳሌም መታነጽና የእስራኤል ምርኮኞች ከባቢሎን ወደ ኢየሩሳሌም እንደሚመለሱ ትንቢት ተናገረ። ልጁን ጦቢያንም ልጄ ሆይ ምጽዋት እንደምታድንና እንደምታጸድቅ ተመልከት አለው። ይህንም ተናግሮ ባልጋው ላይ ሳለ በ158 ዘመኑ በሰላም አረፈ። ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጅ እግሩን አስረህ በጨለማ ውስጥ ጣለው አለው። ሄኖክ ምዕራፍ 3 ከቁጥር 5 ከ7 በዚህም መሰረት ለቃየን ልጆች ሰይፍና ሽተለ መስራትን የምንዝር ጌጥ ማጌጥን መቀንደብን ያስተማረ አዛኤልን የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአክ ቅዱስ ሩፋኤል ነው። ሄኖክ ምዕራፍ 2 ከቁጥር 18 ሰማያውያን መዛግብት በእጁ የሚጠብቃቸው እግዚአብሔር እንዳዘዘው የሚከፍታቸው የሚዘረጋቸው ይህ ታላቅ መልአክ ነው። የምሕረት የረድኤት መልአክ ቅዱስ ሩፋኤል ከስራዎቹ አንጻር በተለያየ ስም ይጠራል። ፍታሄ ማህፀን ይባላል። እናቶች ሲወልዱ ምጥ እንዳይበዛባቸው የሚረዳ መልአክ ስለሆነ አያሌ ክርስቲያኖች ማርገዛቸውን ካወቁ ጀምሮ ድርሳኑን በማንበብ መልኩን በመድገም ጠበሉን በመጠጣት ሰውነታቸውን በመቀባት ይለምኑታል። እንደ እምነታቸውም ጽናት ይደረግላቸዋል። ዳግመኛም አቃቢ ኖኅቱ ለአምላክ ይባላል። ሰማያውያን መዛግብት በእጁ የሚጠብቅ ስለሆነ ነው። ዳግመኛም መራሄ ፍኖተ ይባላል። ጦቢትን በቀና መንገድ መርቶታልና ነው። እንዲሁም መልአከ ኮከብ ይባላል። ጦቢያና ሳራን ያጋባ ጋብቻቸውን የባረከ በመሆኑ ነው። ሊቀ መልአክ ቅዱስ ሩፋኤል ያደረገው ታምር ይሄ ነው። የሊቀ መልአክ ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳስ አባ ታዋፍሎስ ዘመን
በምድር ግብፅ ውስጥ ከእስክንድሪያ ውጭ በታነጸች አንዲት ቅድስት ቤተ ክርስቲያን ምዕመናን በአንድነት ተሰበሰቡ። ይቺ ቤተ ክርስቲያን ከአሳም ባሕሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አምባሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎች ቢሆኑ ከካህናትም ቢሆን ያወቅ አልነበረም። የአምባሪውም የቤተ ክርስቲያን ሕንፃ በከበደው ጊዜ ፍጹም ተንቀሳቀሰ። ከአሸዋ መሬት ላይ በባህሩ ዳርቻ የታነጸች ይቺ ቤተ ክርስቲያንም ከመሰረቷ አናወጻት። ያን ጊዜ ትልቁም ትንሹም ወንዱም ሴቶቹም የተሾሙ ዲያቆናት፣ ካህናት፣ ህዝቡም ሁሉ ደነገጡ፣ ታወኩ። አሳምባሪው ግን መንቀሳቀሱን አልተወም። በመንቀሳቀሱም የቤተ ክርስቲያኗ ሕንፃ እኩሌታ ይሰነጠቅ ዘንድ ጀመረ። ምድርን ተናወጸች። ንጉሥና ሊቀ ጳጳሱም፣ ካህናቱም፣ ዲያቆናቱም፣ ህዝቡም ሁሉ ካሉበት በባህሩ ወደብ ከተሰራች ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃት፣ መንቀጥቀጥ በላያቸው ወረደ። ያ አንባሪ ግን በባህሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗም በጀርባዋ ላይ ነበረች። በቤተ ክርስቲያኗ ውስጥ ያሉትም ሁሉ ያ አሳምባሪ ወደ ባህሩ ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜም በሊቀ መላእክት ቅዱስ ሩፋኤል ስል ፊት በጽኑ አለቀሱ። በአንድ ቃልም ገና ነው የእግዚአብሔር መልአክ ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይድረስልን ዘንድ በቅዱስ ቤተ ክርስቲያን ወደ ተሰበሰቡ ወዳጆች ተመልከት እያሉ ይጸኑ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃተ ክንፎቹ እንደ ዳመና ጋረዳት። በእጁ በተያዘ የብርሃን በትር መስቀሉ ያን አሳምባሪ ወግቶ በኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝዤሃለሁ አለው። ከዚያም በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነ ማዕዘኗ፣ ከግርግዳዎቿ፣ ከመሰዊያዋ፣ በውስጧ ተተክለው ካሉት ሁሉ ጋራ ከጀርባው ላይ እያለች ያንን አሳምባሪ ወቅቶ በያዘበት ብርሃናዊ በትር መስቀሉ ወደ ቀድሞ የባህሩ ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል አሳምባሪውን በቀድሞ ስፍራው ያችን ቤተ ክርስቲያን በቀደመ መሰረቷ ላይ አጽንቷቸዋል። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታው የኢየሱስ ክርስቶስን ስም ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ታምራቱ የዳኑ ንጉሱና ሕዝቡ ሁሉ በሊቀ መላእክቱ ቅዱስ ሩፋኤል ላይ አድሮ ድንቅ ታምራቱን ስለገለጸላቸው የቅዱስ ሩፋኤል አምላክ እግዚአብሔርን አመሰገኑ። የዚች ቤተ ክርስቲያን ታሪክ በዓለም ሁሉ በየአውራጃዎች ተሰማ። የቅርብ የሩቁም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትን ያማልዳቸው ዘንድ በውስጧ ይጸልያሉ። በዚችም ቤተ ክርስቲያን ውስጥ ብዙ ድንቅ ታምራት ተደረገ። ታኅሳስ 13 ቀንም ታምራቶቹ ከተጻፉባቸው ዕለታት አንዷ ናት። ቅዳሴ ቤቱም በዚህ ዕለት ተከናውኗል። በዚች ዕለት ታስበው የሚውሉት ቅዱሳን የሊቀ መላእክት የቅዱስ ሩፋኤል፣ የካህኑ የመልከ ጸድቅ የአቡነ ሰራጵዮን ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል።
አኖሮኛል ቸርነትህ፣ ልክ የሌለው ደግነትህ። እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልኳት አስረኸኛል በውለታ። ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል።